እኛ ድንግል ማርያም አምላክ ናት ብለናል። ታቦት አምላክ ነው ብለናል። እኛ ቅዱሳን አማልክት ናቸው ብለናል። የምናመልከው ማንን ብቻ ነው? ቅዱሳን ምንድናቸው? ከእግዚአብሔር ማዳን ጋር እንዳንጣላ የሚያደርጉ ናቸው። ሰሎሞን እንደተናገረ የኃጢአተኞች መስዋዕት አስጸያፊ ነው ይላል። ትክክለኛው መስዋዕት ጸሎት ነው። እኛ በልጇ ፊት ከምንቆም ይልቅ እሷ በክርስቶስ ፊት የመቆም ጸጋና ኃይል የበለጣለ። አሁን በዚህ ዘመን ታቦቱን ጣዖት፣ ድንግል ማርያምንም ጣዖት፣ ምስጋና ይግባትን ቅዱሳንንም ጣዖት እያርጉ ስም በማጥፋት እውነተኛ እምነትና ትምህርት ስለሌላቸው በእመቤታችን ዙሪያ ሁለት አይነት መናፍቅ ነው ያለ። አንደኛው ጸረ ማርያም ይባላል፣ ሁለተኛው ደግሞ ማርያማውያን ይባላል። ማርያማውያን የሚባሉ እመቤታችን እናመልካለን የሚሉ መናፍቃን በቤተ ክርስቲያን ታሪክ ተነስተው ታወግዘው። አሁን የምንሰግደው በታቦቱ ላይ ላለው ለማን ነው? ለኢየሱስ ክርስቶስ ስም ነው የምንሰግደው። ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም እንድንፈትትበት እንድናቀርብበት የተሰጠ መሰዊያ ነው እንጂ ታቦት አናመልክም። ወንጌልን እየሰበክን ነው ይላል እያንዳንዱ መናፍቅ። ስለዚህ ክርስቶስ አምላክ ነው፣ የባህሪ አምላክ ነው፣ ትንሣኤ ነው። የምንድንበት ስምም የኢየሱስ ክርስቶስ ስም ነው። እኛ ኢየሱስ ክርስቶስን ስናምን ኢየሱስ ማለት መድኃኒት በሉ፣ መድኃኒት በሉ። አማላጅ ብለን ሳይሆን የምናምነው መድኃኒት፣ እስኪ መድኃኒት በሉ። ክርስቶስ ማለት የሚፈርድልን በተዋሕዶ የተገለጠ ንጉሥ፣ አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። ስለዚህ ክርስቶስ እግዚአብሔር ነው። ወልድ ማለት ከአባቱ ጋር የሚተካከል የባህሪ ልጅ ማለት ነው። ቃል ማለት የአብ ውሳጣዊ ገንዘቡና መናገሪያው የሆነ ምን ማለት ነው? በከዊን የአብ ቃል ማለት ነው። ውሳጣዊ አንድነትን የሚያመለክት ነው። ወልድ አፋዊ ግብርን ሊገልጥ ይችላል። ቃል ግን ውሳጣዊ ግብርን የሚገልጥ ነው። ከዚህ የተነሳ አብ ወልድ መንፈስ ቅዱስን አንድ አምላክ ብለን እናምናለን። ይህን ልብ የሰጠን መድኃኔዓለም ስሙ የተመሰገነ ይሁን። በዚህ እምነት ጸንታችሁ ከጣዖታት ተጠበቁ። እሺ በሉ እንጂ። በዚህ እምነት ጸንታችሁ በሃይማኖት ከክደት ዳኑ ብሎ ይናገራል። ይህንን አምላክ ነው የምናምነው። ይህ የምናምነውን አምላክ ምናምን በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ ብለን ሳለ በቤተ ክርስቲያናችን የመናፍቃን እንደው ሌላ ጊዜ ካገኘኋቸው ስለ መናፍቃን ጠባይ በደንብ ማስተማር ሁሉን ይፈልጋለሁ። ስለ መናፍቃን ጠባይ አንዱ ጠባያቸው የማንለውን ብለዋል ማለት ነው። እስኪ በሉ የማንለውን በሉ። ምን ማለት ነው? እኛ ድንግል ማርያም አምላክ ናት ብለናል አላልንም? በሉ እኛ ታቦት አምላክ ነው ብለናል። እኛ ቅዱሳን አማልክት ናቸው ብለናል አላልንም? የምናመልከው ማንን ብቻ ነው? የሚያድነን ማን ነው? ቅዱሳን ምንድናቸው? ከእግዚአብሔር ማዳን ጋር እንዳንጣላ የሚያደርጉን ናቸው። ከማን ጋር እንዳያጣሉ? አብዛኛው የዋ ፕሮቴስታንት ወደ ኦርቶዶክስ እንዳይመጣ የሚያደርጉት ምንድን ነው? ኦርቶዶክስ ማለት የድንግል ማርያምን አማላጅነት የክርስቶስን የዕለተ ዓርብ ስራ እንዲተካ የሚያደርጉ ናቸው ብለው ስለሚነግሯቸው ነው። ውሸት ነው፣ ውሸት ነው። በእውነቱ እመቤታችን በክርስቶስ የማዳን ቤዛነት ተተክታ የምታድን አይደለችም። ከክርስቶስ የማዳን ስራ ጋር እንዳንጣላ የምታስታርቀናት እንጂ ከክርስቶስ የማዳን ስራ ጋር ተጣልተን እንዳንቀር መሐር ወልድየ ተዘከር ወልድየ ብላ በእውነቱ ማለት ነው። ደምህን ያፈሰስክለትን ህዝብ አውሬ አይብላው፣ ስጋህን የቆረስክለትን ህዝብ አውሬ አይብላው። ሰው እንኳን ለፍቶ ወጥቶ ያገኛትን ሳንቲሙን ጭቃ ውስጥ ብትወድቅበት ሂዶ ጭቃውን ሳይጸየፍ ያነሳዋል። አንተም በደም የገዛውን ህዝብ ለዲያብሎስ አሳልፍ አትስጥ ብላ ወደ እሱ መዳን እንድንደርስ የምታደርገን ከእሱ ጋር የምናስ እንዲህ ይላል ቅዱስ ጳውሎስ ዕብራውያን 6 ላይ አንድ ሰው በኢየሱስ ክርስቶስ አምኖ ከተጠመቀ በኋላ መልሶ ቢበድል ክርስቶስ መልሶ ሊሞትለት አይችልም ይላል። ተመልከቱ። አንድ ሰው በክርስቶስ አምኖ ከተጠመቀ በኋላ መልሶ ቢበድል ለዚህ ሰውዬ ቀድሞ የበደለው በደል ሲጠመቅ ተሰርዮለታል። ከተጠመቀ በኋላ መልሶ በደል ቢሰራ ክርስቶስ ለዚህ ሰው መልሶ ምን አይለትም? አይሞትለትም። ስለዚህ ከክርስቶስ የዕለተ ዓርብ ማዳን ጋር ይጣላል ማለት ነው። ተጠምቆ የበደለ ሰው ከዕለተ ዓርብ የማዳን ስራ ጋር ይጣላል። እንዳይጣላ ወይም ተጣልቶ በመጣ ጊዜ
ክርስቶስ መልሶ ስለማይሞትለት አንድ ጊዜ ወደ ተከፈለለት ቤዛነት እንዲደርስ እመቤታችን ተግታ ልጇን ትለምንልናለች ማለት ነው። ለምን ብትለምንልን ሲባል ሰሎሞን እንደተናገረ የኃጢአተኞች መስዋዕት አስጸያፊ ነው ይላል መጽሐፈ ምሳሌ ምዕራፍ 10 ላይ። እስኪ በሉ የኃጢአተኞች መስዋዕት ምንድነው? መስዋዕት የተባለ ምንድነው? ጸሎት ነው። ወሃቦ ሱ ለእግዚአብሔር መስዋዕት ጽድቅ ወሃቦ ለልዑል ጸሎተከ። ተመልከቱ፣ ለእግዚአብሔር እውነተኛ መስዋዕትን አቅርብ ለልዑልም ጸሎትህን ስጠው ይላል። ስለዚህ ጸሎት መስዋዕት ተብሎ ተጠርቷል መዝሙር 48 ላይ። ትክክለኛው መስዋዕት ጸሎት ነው። የኃጢአተኛ መስዋዕት አስጸያፊ ነው ማለት የኃጢአተኛ ሰው ጸሎት በእግዚአብሔር ዘንድ የተናቀ ነው። እመቤታችን ደግሞ ከንጽህናዋ የተነሳ በመላእክ እንደተመሰከረላት እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻል ስለተባለች እኛ በልጇ ፊት ከምንቆም ይልቅ እሷ በክርስቶስ ፊት የመቆም ጸጋና ሀብት የበለጣላት ስላላትም ለኪ ይደሉ ዘምኩሎሙ ቅዱሳን ትሰአኒ ለነ ኦ ምልዕተ ጸጋ ምልዕተ ጸጋ ምልዕተ ክብር ሆይ ከቅዱሳን ሁሉ ይልቅ ትለምኝልን ዘንድ ማማለንድ ላንቺ ይገባል ብለን እንለምናታለን ማለት ነው። አላችሁ ወይ? አሁን ስለዚህ ኢየሱስ ክርስቶስ አሁን በዚህ ዘመን ታቦቱን ጣዖት፣ ድንግል ማርያምንም ጣዖት ምስጋና ይግባትና ቅዱሳንንም ጣዖት እያርጉ ስም በማጥፋት እውነተኛ እምነትና ትምህርት ስለሌላቸው የቆመ የሃይማኖት መሰረት ስለሌላቸው ስም እየጠፋ ስለሆነ እንዳትወሰዱ አስቤ ነው። አሁን በየፌስቡኩ በየኢንተርኔቱ ሁሉ አውሬ በስቷል። በዚያ ተደብቆ በሙሉ አደባባይ ላይ መጥቶ አይከራከርም። ግን የዋሆችን የእናንተን መዋያ ስለሚያውቁት በየፌስቡኩ አንዳንድ ክደት ሲወረውሩ ውሸት ሲደጋገም ደግሞ እውነት ይመስላል። ቅዱሳንን እያመለክን እንዳይመስል መልስ መስጠት አለባችሁ። እንዲያውም የታሪክ ጸሐፊው ጊዮርጊስ ወልደ አሚድ እንደጻፈው ማርያማውያን የሚባሉ መናፍቃን ተነስተው ተወግዘዋል። የሚገርማችሁ በእመቤታችን ዙሪያ ሁለት አይነት መናፍቅ ነው ያለ። አንደኛው ጸረ ማርያም ይባላል፣ ሁለተኛው ደግሞ ማርያማውያን ይባላል። ማርያማውያን የሚባሉ እመቤታችን እናመልካለን የሚሉ መናፍቃን በቤተክርስቲያን ታሪክ ተነስተው ተወግዘዋል። ያስወግዛል ሁሉ ማለት ነው። እመቤታችን አምላክ የሚል መስቀልን አምላክ የሚል ታቦትን አምላክ የሚል ፈጽሞ የለም። ቢል እንኳን የተወገዘ ነው። ድንግል ማርያምንም የሚያመልክ የለም። የምናመልከው ኢየሱስ ክርስቶስን ነው። ታቦቱን ታመልካላችሁ ቢሏችሁ እንኳን አንድ ነገር ልንገራችሁ፣ ይህ ግልጽ ነው። እኛ ለእናንተ ሸሽገነው መናፍቃን ለእናንተ ከሚነግራችሁ እኛ ነግረናችሁ ለእነሱ መልስ ብትሰጡ ይሻላል። ታቦት ሲቀረጽ ከታቦቱ ላይ ታቦት ተሸክሞ ሲወጣ ልልልል ትላላችሁ አይደል? ልንገራችሁ፣ ታቦት ሊቃነ ጳጳሳት ነው የሚባርኩት። ከታቦቱ ላይ የሚጻፈውን ጽሑፍ ልንገራችሁ፣ ምንድን ነው የሚመስላችሁ? ከመለስሙ ለእግዚእነ ኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወዘበታሕቲ ያለ ምድር። ለኢየሱስ ክርስቶስ ስም በሰማይና በምድር ከምድር በታች ያለ ፍጥረት ሁሉ ሊሰግድ ይገባል። ከታቦቱ ላይ የሚጻፈው ጽሑፍ ነው ይሄ። እስኪ በሉ ሁላችሁም ለኢየሱስ ክርስቶስ ስም በሉ፣ በሰማይና በምድር ከምድር በታች ያለ ሁሉ ምን ሊል ይገባል? ሊሰግድ ይገባል። አሁን የምንሰግደው በታቦቱ ላይ ላለው ለማን ነው? ለኢየሱስ ክርስቶስ ስም ነው የምንሰግደው። እዚያ ነው የምንሰግደው። ታቦቱ እንጨት ነው፣ መስቀሉ እንጨት ነው፣ ምናምን እንጨት ነው የሚል አለ። እኛ ብረት ነው አላለ። አዎ እንጨት ነው፣ ግን የተቀደሰ እንጨት፣ የተባረከ እንጨት ነው፣ የእግዚአብሔር ስም የተጻፈበት እንጨት። ለዚያ ክብር እንሰጣለን። ከእንጨት ይቀረጻል። አዎ መጽሐፍ ቅዱስ የተጻፈ ነው። ከማይነቅዝ እንጨት ስራው ቅረጸው ታቦቱን እኔ እጽፍበታለሁ ይባረካል ተብሎ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም እንድንፈትትበት እንድናቀርብበት የተሰጠ መሠዊያ ነው። ያን የምናቀርብበት ነው። የክርስቶስ ሥጋና ደም ለመቀበል የተሰጠ ነው እንጂ ታቦት አናመልክም። ከቃሉ ጋር ናችሁ። የምናመልከው ማንን ነው? አቤት! ስለዚህ ይልቁንም እነሱን ከጣዖት ተጠንቀቁ እንላቸዋለን። እነሱን ራሳቸውን ከጣዖት ተጠንቀቁ። እናንተ ናችሁ እንጂ የማታመልኩ እንዴ? ወንጌልን እየሰበክን ነው ይላል እያንዳንዱ መናፍቅ። ቅዱስ ጳውሎስ ምን አለ? ወደ ልዩ ወንጌል የሚወስዷችሁ ሰዎች አሉ አለ። እስኪ ወደ ልዩ ወንጌል በሉ። ልዩ ወንጌል ማለት ማለት ሰዎች ወደ ገዛ ፈቃዳቸው የሚወስዱት ወንጌል ማለት።
እስኪ አንድ ጥያቄ ልጠይቃችሁ። ከቃሉ ጋር ናችሁ? አዎ። ከቃሉ ጋር ናችሁ? አዎ። አንድ ሰው ገበያ ሄዶ ገበያ ሲሄድ ስኳር ሊገዛ ነው ሄደ። ገበያ ውስጥ በሬ አለ። ብር ያለው ለስኳር መግዣ ብቻ ነው። በሬ አለ፣ ዶሮ አለ፣ ድንች አለ፣ ጎመን አለ። በቃ በከተማ ገበያ በተለይ የሌለ የለም። ብር የሌለው ሁሉ አይን ያፈዛል አይደል? በምስር ተራው ስትሆኑ ክክኑ እዚያ ሲታይ የሌለው ሁሉ ያስገዛል። በጫማው ተራም ሲቀር እንደዚያው ነው። እና ሁሉ አለ። አሁን ሰውየውን ዝም ብላችሁ መሀል ላይ ስትደርሱ አልቋል ብትሉት ምን ይላል? ስኳር ነው ነው የሚለው። ምናልባት አልቋል የተባለ ምን ይላል? ሰዎች በዚህ አካባቢ በወባ አልቋል ሊሆን ይችላል ማለት ነው። ከልቡ ያለ ምንድን ነው? በል እንጂ። ስለዚህ ሰዎቹ መጀመሪያ መጽሐፍ ቅዱስ ሲያነቡት እንደ ፍላጎታቸው ሆኖ ነው ወደ መጽሐፍ ቅዱስ የሚገቡ። መጽሐፍ ቅዱስ ገበያ ነው። እንደ ፍላጎታቸው ሆኖ ስለሚመጡት የፍላጎታቸውን ጥቅስ አንጠልጥለው የሚወስዱት ማለት ነው። ያንን ወንጌል ይለዋል ማለት ነው። ታዲያ ወንጌል እንደማን ሊሆን ነው? እንደ እግዚአብሔር ሐሳብ ነው የሚሰበከው። ቀድሞ እንደኖሩት ሰዎች ነው የሚሰበከው። እንደ ቤተ ክርስቲያን ታሪክ ነው የሚሰበከው። ስለዚህ ሃይማኖታችሁን በደንብ ለይታችሁ አጥርታችሁ ማወቅ አለባችሁ። ከቃሉ ጋር ናችሁ? ስለዚህ አሁን ይህን ካልን አንዱ ጣዖት አምልኮ፣ ጣዖት ማለት ምን ማለት እንደሆነ ልንገራችሁ በዚሁ እና ትምህርታችን እናጠናቅቀዋለን። ጣዖት ማለት አንደኛ በእጅ የተሰራ ማለት ነው። በእጅ የተሰራ ማለት ነው። ሁለተኛ ምስል ማለት ነው። ሶስተኛ ሀፍረት ማለት ነው። ጣዖት ማለት ኦ ደቂቀ እስራኤል በሁልቆ አይጉሪክሙ ከማሁ አማልክቲክሙ፣ በሁልቆ ፍናዊሃ ለኢየሩሳሌም ከማሁ ገበርክሙ ምስዋ ከመትእጥኑ ለበዓል። እስራኤል በአውራጃችሁ ልክ፣ በጎጣችሁ በመንደራችሁ ልክ አማልክቶቻችሁ እንዲሁ በዙ። በሁልቆ ፍናዊሃ ለኢየሩሳሌም በኢየሩሳሌም በመውጫ በመግቢያዎቿ ልክ ከማሁ ገበርኩሙ ምስዋ ለሀፍረት እንዲሁ ከመትጥኑ ለበዓል ለበዓል ጣዖት ትሰው ዘንድ ጣዖትን ለሀፍረት ሰራችሁት ብሎ ኤርምያስ ምዕራፍ 13 ቁጥር 14 ላይ እንደተናገረ ሀፍረት ማለት ነው። ጣዖት ማለት ለምን ሀፍረት ተባለ ሲባል ፍጡር ፈጣሪን ማምለኩ ሲገባው ፍጡርን ማምለኩ ሀፍረት ስለሆነ፣ ሁለተኛ ደግሞ በኋላ ሀፍረትን ወምላ ውስተ ገጾሙ ሐሳረ እንዳለ ቅዱስ ዳዊት ጉስቁልናን የሚያከናንብ ስለሆነ የሚያሳፍር ስለሆነ ፍጡርን ተስፋ ማድረግ በመጨረሻው ሰዓት ዋጋ ባለማስከፈል የሚያዋርድ ስለሆነ ከዚህ የተነሳ ጣዖት ማለት ሀፍረት ነውር ነቀፋ ማለት ነው። ነውር ነቀፋ ማለት ነው።